ለማን ለምን እየተወያየን ማለት ነው? አብረን ነበር ሐሳቡን ተስማምተን ነበር። ሲያልቅ ሶስት ሆኑና እኔ ብቻ ነኝ ደጋፊ ማለት ነው። እና ፋርነት ይመስለኛል ዝም ብዬ ሳስበው። እንዳችሽ ፋራ ሙሌ ነው። አንተ ባለማንሳት? አዎ በጣም ግግም ያለ። እና አንተ አራዳው ነህ ማለት ነው? እኔ በጣም ስልካነሳል ነው። እሺ ሳልፈልግ ዝቀር ሙሉን ጥርቅም አረጋዋለሁ። ፋራቶናለን። አግግም ግን አራዳነት እኮ ማትፈልገውን ነገር መለየት ነው። አልፈልገህም ሰው ይዛራ አራዳ ነው እሱ። ነው አንቺ ሻራዳ አንቺ ሁሌ አዲስ የፀጉር ስታይል አዲስ ልጅ ከዛ አይፎን 14 ያለሽ ሰርቲ አይ ቲንክ አራዳ ነው ዘመን አራዳ ነው ዘመን አራዳነት ማለት ያሉትን አዳዲስ ቴክኖሎጂዎች መጠቀም መራመድ ከዛ መልበስ ምናምን እንደሱ አራዳነት ሲጀመር የወሬ ማሞቂያችሁ አታድርጉኝ እኔ ነው አትራርገሽ ባይ ተረ እንደሙኔ መሆን ነው ወይስ እንደ ቲጂ መሆን ነው ለምን አለው ያየ አይኛ ደስ እኮ ነው ፋራ እንደሱ ኮና ፋራ እንዴ ምንድነው እሱ እንዴ ኮና ጋር ምንድነው ፋራ ምንድነው አራዳነት ያ ነኝ ዛሬ ጀስት በተለምዶ ፋራ ምን ለውና አሁን ያደግን ደግሞ ስንመጣ ያረጀን ስንመጣ ማለት ነው ይለያይ ይችላል እንት ነው አዎ አይ ሚን የሆነ በፊት በጣም አራዳ ምትዩ ዘመኑ የሚያመጣቸውን የትኛውንም ነገሮች ቶሎ ራሱን አፕዴት የሚያደርግሰው ካለባበስ ጀምሮ ከትምርት ጀምሮ ቴክኖሎጂ ከመጠቀም ጀምሮ ኢንፎርሜሽን አዲስ ኢንፎርሜሽን ቶሎ ከማግኔት ጀምሮ ያንን ኢንፎርሜሽን ደግሞ ቶሎ ቀድሞ ከማዛመት ጀምሮ እንደዛ አይነት ሰዎች በጣም አራዳናቸው ይባላል ደሞ ግግር ብሎ በነበረበት ዘመን ላይ ማይንቀሳቀሰው ምናምን ሁለት አመት ወደኋላ ምናምን ተመልሶ ሁለት አመት ኢቭን እንት ሊሆን ይችላል 10 አመት ወደኋላ ሁሉንም ዘመን እሱ ከነበረበት አንፃር ደሞ የሚያይሰው ፋራ ተደርጎ ይወሰዳል ሌላ መፍትሄ ግን በየበፊት ካታጎሪ ደግሞ ይሄ በጣም የሚጨሰው በጣም ይሄ በቃ በጣም ውጭ የሚል ሰው ይሄ ምንድነው አሉ አይደል የሚደረጉ ነገሮችን የሚያደርግ በቃ አሁን ላይ አሁን እንደውም ስርዓት የሌለው ሪስፖንሲብል ያልሆኑ ምናምን ሰዎች የምንላቸው የሚያደርጉትን የሚያደርጉ ሰዎች ነበሩ በፊት አራዳ እሱ ፋራ ነው ለምሳሌ ማታ አይወጣም ምናምን ብትይ እሱ ገገማ ነው አይሰማም ተገጥ ነው ምናምን ይባላል የሆነ ነገር አያደርግም ስትይ እንደዛ አሁን ደግሞ አክቹሊ አሁን ደግሞ ምን ነው ተቀይሮ አይደል አሁን አዎ እንት ነው በፊት ብዙ ጊዜ መታስተውስ ከሆነ ማለት ነው በሰፈር አሁን አዲስ አበባ እንደዚህ በጣም ሳሰባ በፊት ማን ነው ፒያሳ ነው ሰፈሪ ሱማ አራዳ አዎ ፒያሳ ልጅ ነኝ ነው ሰፈሪ አዎ ማለት ፒያሳ ነው ወጭራሽ እኮ ቆም ነገር ፒያሳ ነኝ እንስተ ኦ አራዳ ነህ ምናምን ትባላለህ ለምሳሌ የቦሊ ልጅ ኦ ቀበጥ እንዶም የሆነ ጊዜ የምታስተውሱ ኮድ በጣም ትሬንድ ሆኖ ነበር የቦሊ ልጆች ሆነ እየተቆላመጡ ነው የሚያወሩት ገብቷል በጣም የተለየ የህይወት ለበሰ ሚሉበት ሌላ ቦሊ ነበር ዘፈን ማለት አረፍ ወረድ ቢሉ ቦሊ ምናምን ሙልቃቃ ምናምን የሚል ዘፈን አለ አለ አ ብቻ የቦሊ ልጆች ቀምጣላ ናቸው የፒያሳ ልጆች አራዳ ናቸው ምናምን እየተባለ ራሱ ይፋራ ቀምጠል ናቸው ኦኬ ቀምጣላ ምናምን በሚል ይባላል ግን ያው ስንመጣ ላይ ነው ቦሌኮ አንተ ኮሞ ላይ ቡልቡላን አይደል ቦሌ ቡልቡላ አረቶ ነው አይ ያኔ እንትን ቀጥል ቀጥል ሳይኖረው በፊት ነው ቦሌ ሙልቃቃ ገር ነው ግን በካርታ የካርታ እርድና በጣም ነው የሚያስቀኝ አሁን ይባላል አይደል ኦ ይሄ ክፍለ ሀገር ልጅ ነው ይሄ አራዳ ነው ይሄ እንትን ነው ምናምን ይሄ በሆነ ነገር ካታጎራይዝ በአቀማመጥ ካታጎራይዝ ማድረግ አይ ቲንክ እንደውም በነገራችን ሰዎች ይመስሉኛል ጂኦግራፊ ብቻ ሳይሆን እንትንም አለ ይሄ ያነጋገር ዘይ በምታወራው ነገር ማለት ነው ላይክ ጥርት ያለ አማርኛ ነው ወይ ምታወራው ከዛ ደግሞ እንደ ቋንቋው ማለት ነው ለምሳሌ ብዙ ከሰሜን ኢትዮጵያ የሚመጡ ሰዎች አማርኛቸው እንደ ከተማ አይደለም ከደቡብ የሚመጣ ሰው እንደ ቋንቋው እንደሚፈጥር በአፍ የፈታህበት ቋንቋ እንደሚፈጥርበት ተጽኖ ያኔ ላይክ ትምርት ቤትም ሆነን ይሾፋል ላይክ ይጠለዳል ምናምን አክሰንታው የመበሻሸቅ ጉዳይ ምናምን ካደረግ ነው ተበሻሸቃለ እንደ የክፍለ ሀገር ልጅ ምናምን ልጅ ምናምን እየተባባልክ ማለት ነው ሶ እሷ እንደ መበሻሸቅ ብቻ ነው መውሰድ ያለብን ይሄ ለጨዋታ ለቀልድ ምናምን አረ ነው እንደ እንትን የሚይዙ ሰዎች አሉ ላይክ የምራው እኔ እቻቃለሁ በጣም እኔ የሚታዩ ሰዎች ነው የሚታዩ ተነከሻል አይደል የምራይ ነው እዚህ በሞባይል ላይ ይሄ ያንን እንደዛ በመከፋፈላቸው ብቻ አራዳ የሚሆኑ የመጨረሻ እርጥብ ናቸው እንደውም ይሄ በብዙ ነገር ማይሞሉ ምን በብዙ ነገር ሲፈርሱ የምታያቸው ሰዎች ግን ይሄ በሆነ ኤሪያ ላይ በመቀመጥ ብቻ አራዳ የሚሆኑ እኔ ብዙ አሰለጥነዋለሁ እሱን ላይክ እንደዛ የሚሉ
ልጇን አንደኛ ነው አሁን ኮንግሪ ምንድነው አሁን ቅድም ያልሻቸው ነገሮች አንድ ሰው አራዳ ነው ፋራ ነው ብሎ የሆነ ምድቡን የሚሰጠው ሲጀመር ማለት ነው እሱ ነገር እንትማት አለ ብን ይመስለኛል አይደለ ከዛ አንድ ጊዜ እንደዛ የሚባሉት ነገሮች ሰዎች ስላሏቸው ትክክል ናቸው ማለት አይደለም አይ ነው ሲጀመር ትክክልም አይደለም ግን ምንድነው አሁን ብዙ ጊዜ አራዳ ምንድነው የሚለው ነገር ብዙ ነገር ሰዎች ያነጋግራል ላንተ አራዳ ምንድነው ተብሎ ይጠየቃል ብዙ ጊዜ ካየ እንደውም የኢንተርቪው ማሞቂያ ነው ነው ይመስለኛልላ አራዳ ላንተ ምንድነው እናም ከዛ አራዳ አሪፍ ምንድነው ከዋን ነው የመዝገበ ቃላት አውጥቶ ከዲክሽነሪ አራዳ ማለት እንዲ ነው እናም ብሎ የሚተነትንል ሰው አለ ግን አንተ አራዳ ብለህ የምትጠራው አለ አሁን እኔ በጣም አራዳ እኮ ነው ከሌ የምትለው ሰው አለ እዛ ሰው ያ ምን ላይ ነው የምትላቸው አንተ በጣም ከሌ አራዳ ነው ስትል ምን አንጻር ነው የምትለው አኔ ወና ሪንዳ ታውጣ አንተ የ1970 ነው አማርኛ መዝገበ ቃላት አለቃ ኪዳነ ወድ ከፍሌ ብለህ ምንድነው ብለህ የምታስበው አኔ በቃ ሌላ ሰው ማይ አሁን ጓደኞችም አለ ለምሳሌ ሲምፕል ስናደርገው ጓደኞች ማከን ካሉ ጓደኞች ማከን በቃ በጣም አራዳ ነው የምትለው የሆነ ጓደኛ ይኖርሃል ምን አይነት ካራክተር ያለው ልጅ ነው በቀላሉ የሚግባባ ሰው የሚረዳ ሰው የማይፈርድብ ሰው መልካም የሆነ ሰው ለኔ አራዳ ነው ኦኬ እና ደግሞ የሆነ ሊሚቶች አሉት ለሁሉም ነገር ለምሳሌ ምንም ችግር የለውም ብሎ የሚኖር ሰው አለ አሁን ለምንም ነገር ሲናገር ችግር የለበትም ሲበላ ችግር የለበትም ሲጠጣ ችግር የለበትም ገብቷላ በችግር ምን ችግር አለው በሚል መንፈስ የማይኖር ሰው ደስ ይለኛል ለሁሉም ነገር ገደብ የሚያስቀምጥ ባውንደሪ አርጎ የሚኖር ሌሎችን የማይነካ ምናምን ከሆነ በቃ አራዳ ነው ገብቷላ መልካም ሰው ከሆነ ቀደም እንዳወራ ነው አሁን ይሄ በቦታ በቦታ ሰው ከፋፍሎ በተለይ በጣም ሪሞት ከሆነ ኤሪያ መጣው ግን ምናልባትም አለቆች ይሆናሉ አሁን በአሁን ሰዓት እዚሁ ወይም እነሱ ጋር ይሆናል ተቀጥረህ የምትሰራው ኦር ሳምቲንግ አቺቭ አድርገዋል ስቲል ግን የመጡበትን ቦታ የተወለዱበትን ቦታ ምናምን እየጠቆምክ ይሄ ሰውዬ በጣም እንት ነው ፋራኮኑ ሰው ሰገጥ ነው ምናምን ግን እዛ እሱ ጋር ነው እንት የምትለው የምትሰራው ምናምን ከዛ ምናልባት አብራቹ አንተና ሶታቹ ምናምን አንተ ተሆናለ ስፔንድ ብታረጋው በጣም ብዙ ገንዘብ ምናምን በቃ አንተ በጣም ጪስ ነህ ራሃነ ምናምን እና ታወራለህ ምናምን እኔ ብዙ ጊዜ የሆነ ሰፈር ሰው ምን አለው ሲባል ምን ይዟል ምናምን ሲባል አይ ሱሙድ ነው የሚይዘው ምናምን የሚይዙት ከሌላ ቦታ ይመጡት ናቸው ምናምን ይባላል ሶ ጭውየውን ወደ እንትን ስናመጣው ወደ ኖር ወደ ቁም ነገሩ ስናመጣው ምናምን አይ ቲንክ ለኔ ለረጅም አመት ተሸውደናል በዚህ አኳኋን ብዙ ሰዎችም እነዚህ ናራ ሰዎች ለማየት መጥተዋል ከተለያየ ቦታ ወደዚህ ወዳለንበት አካባቢ ግን እንዳጋጣሚ ሆኖ እነሱ ተቀይሯል ባጭር ጊዜ ውስጥ በጣም አራዳ ብዬ ማስበው ሰው ነው የስራ ሰው የሆነ የስራ ካልቸር ያለው ስራ የማይነቅ ሰው በጣም ሃርድ ወርከር at the same time ደግሞ ሁሉ ነገር ይጥንቅር ግምጭጭ ብሎ የሚይዘው ሳይሆን እየሰራም እየተዝናናም ፍሬንድሺፕንም ሳይበላሽ ለገንዘብ ምናም ብሎ ገንዘብ ማያዝ አለብኝ ብሎ መጥቶ አንዳንድ ሰው ዳሜጅ ያረጋል ሁሉ ግንኙነቱን ቤተሰብ የለም ጓደኛ የለም ምናምን የለም ዳሜጅ ያገኘውን አጋጣሚ ሁሉ መመንታት የሚፈልግ ሰው አለ እሱም አራዳ አይደለም በጣም እንት ነው የጨቀየ ካይር ነው እሱ ደግሞ ያገኛተንም ነገር ምናምን በቃ ያጠፋ ስፔንድ ያደረገ ምናምን እየጋበዘ ምናምን ዩ ኖ አንድ ሰው ገርማቸው ያጋል በጣም ስፔንድ ያረጋል ገንዘብ ከዛ ፎር ሪል ግን ለራሱ ምንም ነገር ላይኖር ይችላል የያውነቱ ማለት ነው እና በዛ ሰዓት የበተነላቸውን ሰዎች ምናምን ዞር ዞር ብሎ ሊፈልጋቸው ይፈልጋል ምናምን ማናቸውም አንደኛ አላሉትም በተነ ያላሉትን ሰዎች ሄደ ለጠይቃቸው አትችልም እና እኔ ግን እንዲ ያርጌ ምናምን መጨረሻ ላይ እንደዛ ሲያርጌ ከረማ ነው በቃ እንትን ዴፊኒሽኑ ባይዘይ የሆነ ነገር ለመባል እንዲ ሆናለው ብለሽ አታረጊውም ትሬንድ ውስጥ ነው የምትገቢው ቦኔ የህይወት አጋጣሚ ውስጥ ትሬንድ ውስጥ ትገቢያለሽ እና ሳታስቢት መሳሰ ያለሽ ከሰዎች ጋር ከዛ ሰዎች እንትን ካታጎራይዝ ያረጉሻል ሌብል ያረጉሻል አንቺ እንትን ነሽ ይሉሻል ኧረ በጣም ራህ አኮነሽ ምናምን ምናምን ይሉሻል እየጋበሽ ማይልሽ ሰው የለም እንደዛ ፏ ያልሽ ምናምን አብረሽ እየተዝናናሽ ግን አት ዘ ኤንድ ኦፍ ዘ ዴ ኖ ማለት የሚችል ሰው እሱ ፕላን ኖሮት ፕላን ያረገው ነገር አቺቭ በሚያረግበት ሁኔታ ውስጥ እና ባክ ተሰብስበናል ምናምን ሲሉት ኖ ማለት የሚችል ለራሱ አቺቭ ሊያረግ ላሰበው ነገር ፕሮግራም እንደሆነ ፕሪንሲፕል ያለው በቃ ዛሬ እስከ ተከታይ ያለው ዝም ብሎ ጀማ ውስጥ ብቻ እንትን የሚል ሳይሆን የራሱ ጊዜ ያለው ሰዓቶቹን መመደብ የሚችል ለጓደኛ ለቤተሰብ ለስራ ለመዝናናት ለምናምን ሁሉም ነገር ጥግ ድረስ የማይለጥጥ ኤክስትሪሚስት ያለው ነው ማለት ነው ለገንዘብም ለቤተሰብም ለሁሉም ነገር በጣም ጥግ ላይ ከሄድክ
አዎ ገደብ ሊሚት ይመስለኛል አራድነት ማለት በፊት በፊት ግን እንደዛ አል ነበር በፊት የተለየ ሉክ አለው ገባ እንዳልከው ስም አባዬ 3 ወር ላይ ለውጣለ ስም እንዴት ፋራ ተደረገ ተወሰራለ 3 ወር ላይ ከላይ ተባልክ ማንንም ይበሉ ዘርጋውም ማሉ ከለም ማሉ ከለም የተለየ ስም ብትሰጠው ትችላለ አንተ ተጠያቂ አይደለም ስታድግ እንድትቀይረው ሁሉ የሚያስገድድ ሲቹዌሽን ውስጥ እስክትገባ ድረስ ሰዎች ለሽመቁ ሞክራሉ እንዴ ይሄ ሌላ ቆራው ታሪክ ነው 3 ወር ላይ ለውጣለ እና ኖ አትበሉኝ ማለታችን ዛዛለ እንደዛ ባለበት ሁኔታ ውስጥ ለረጅም አመት ግን ጎርቶናል ይሄ አዎ በተለይ ብዙ ሰዎች በራሴ መተማመን እንትናቸውን እንዲያጡ ያደርጋል ይሄው የተወሰኑ ቡድኖች ራሳቸውን እንደ አራዳ መድበው ሌላውን እንደ ፋራ በሚቆጥሩበት ጊዜ እኔ እንዲያው ማስተዋሳለሁ የሆነቱን ፌስ ገባ ኤሌመንተሪ ወደ 7ኛ ክፍል ሳልፍ አዲስ ተማሪ ነበርንና ከተጠሩና ልጆቹ እኛ የትምህርት ቤቱ ስታሮች ነን ሼ ብለው ነገሩን ማለት ነው እና ተግም ማጣቁን ፋራዎች ናችሁ እና ሰባት ያክፍል ነው ይሄና ምን ማለት ነው ስታር ማለት የሚለው ማየት ጀመረን ከዛ ስታር ማለት ብለው እነሱ ዲፋይን ያረጋቸው ነገሮች አሉ እነሱም ያረጋቸው ነገሮች በቃ አንድ ተማሪ ለምሳሌ አስተማሪን ሲሸውዱ ምን አይነት ነገሮች ነበሩ ትንሽ ለነበረን በሰባተኛ ክፍል እኛ ምን ተዘብ እናደርግ እና ብንቀላቀል የሚል እንትን ነበረን እንዳልከው አንዱ የተሸወር ነው እሱ ነው እንግዲህ ሰው እንደ የደረስክበት የእድገት ደረጃ አራድነትን ያው ዲፋይን ያረከውት መጣለ ማለት ነው አሁን አንተ ቀድም ላልከው ልክ እዚህ ጋር ስትደርስ ለካሳራዳ ማለት ራሱን የሚያቅ ሌላውን የሚያከብር ነው ማለት ነው የሚለው አይነት ሳቢራ ይመጣል ግን ማስካ እኔ ምለው ማለት ነው ኦኬ ምናልባት እስራኤል ሙሉኛ አራዳ ምንላቸው ነገሮች ጠቅልሎ ብሏቸዋል ግን አንዳንዴ ደግሞ አንጻር አይሆንም ወይ አሁን ሰዎች ከመጡበት ካደጉበት ምናምን አንቺ ላይ ዲፋይን ማደርገውን አራድነት ለሆነ ሰው ትራሽ ሊሆንበት ይችላል ብዙ ፋክተሮች አሉት እነዚህ ነገሮች ሲጥልብሽ ማለት ነውና ስፔሲፊክሊ እንደዚህ ማስቀመጥ እንችላለን ይሄ አንጻራዊ ነው ኮከ የሰው ይለያያል ላይክ እኔ በየድምሽ ይለያያል ግን ደሞ አራድነት ፋርነት ይያልን ማስቀመጥ ራሱ ያስፈልገበት ምክንያት እንደነ ይገባኝ የሆነ ታከክ ምትልቆ ነገር ስላለ ነው የሆነ አንጂ ራስሽ ምትከችበት ነገር ትፈልጋለሽ ሁሌ የቱ ጋር ነኝ ምናምን የሚለው ነው ሰውስ ደሞ ሁሌ እንደዛ ነው ግን ያው አይ እንትን እኮ ነው አሁን ለምሳሌ ብልጥ ሰው አለ ጅል የሚባል ነገር አለ ጅላጅ ኖ ጅላብ እሺ ምንድነው ሞኝም አለ አይደል ሞኝነት ደግሞ ዋነት አይደለም ማለት ይባላል ባህሪ እሺ ይቀጥላል ላይክ ዲፋይን መደረጋቸው አይቀርም አሁን ለምሳሌ ብልጥ የዋህብናም ብሉ ሊለው የሚችል ሰው አለ እንደ ተወለደበት አካባቢ አራዳና ፋራ ምንድነው የሚለውን ደግሞ ጭራሽ አሳስባቸው የማይመለከታቸው ሰዎች ሊኖሩ ይችላል ገብቷል የሆነ አካባቢ ላይ ይሄኮ ሞኝ ነው ገብሻላ ይሄ እንደውም ወርዱ በጣም ይቅርታ እንጂ ማለት ነው ከንስሳ ጋር አሱ ይሄኮ ምን ያቃል በግ ነው ተባላለ ብልጥ ሰው ደግሞ ምን ሰው አለ በግ ሲባል ባይ ደው ይታረግጥ ይችላል እንዴ? ፍየል ብልጥነሽ ይባላል ብዙ ጊዜ ያሉ ያረዱ ወይም ሲቹዌሽንም ህይወትም እንደዛ ያደረገ በቃ ዝም ብላ አትነዳ ሚል ፖይንት ያለው ይመስለኛል እንጂ ከልብ የዋህነት ጋር ከእንትን ጋር የሚወሰድ ነገር አይመስለኝም። ደግሞ መሆንም አይጠበቅበትም አሁን እንደ ምንድነው በበግ ዘመን በፍየል ዘመን በጋቱን ምናምን አሁን ነው ረድ ስትለው ነው ትዝም ያለኝ ነው። ምንም አፍናችሁኛል ምን ላውራ ምን ሰምታችሁ ነው ምን እየወራችሁ ያላችሁት የሚገርም ነው። ነው አይኔ እግዚአብሔር እሺ አባት ለታተቻው ከምባንዲ እሺ በቃ ልስጣችሁ አረ አይ ምንድነው ቀደም አንተ በጣም አሪፍ አድርገህ ገልጸዋል ለምሳሌ መስጠትን መስጠት የሚችል በመጠን ገብቷልና መያዝን መያዝ የሚችል በመጠን ላይ ሁሉም ጥግጋ አለመሄድ ነው ሰው ሁለቱም ነገር ሲኖረው ያኛው ዴፊኒሽን ላይ ሊቀመጥ ይችላል ትርጉም ላይ አራዳ የሚባለው ነገር ላይ በተቃራኒው ግን አሁን ለምሳሌ እኛ ግብ ይያለን ምናገረው ቲጂ ያለችው ነገር ከተለያየ አካባቢ አይደለም እንዴው ከአዲስ አበባ የሚሄድ ሰው አለ ከጋምቤላ የሚመጣ ሰው አለ ከተለያየ ቦታ ሰዎች ይመጣሉ ሰዎች አስተዳደጋቸው ነው የሚያስቡት ገብቷልና እኔ ያደኩበት ሰፈር የሰጠኝ ባህሪ አለ ከተማው ይጨመርበታል የማገኘው ኢንፎርሜሽን አለ ከዛ ደግሞ የሆነ አካባቢ ገጠር ላይ ተወልዶ ትምርቱን ሲያሳድድ ኖሮ የሚመጣ ሰው አለ ገብቷል በተወሰነ ነገር ላይ ዓለም ላይ ባለ ነገር በእውቀት ልትለያይ ይችላል አንተ የምታቃቸው ነገርስ ወይ ወደ ጥፋት ያቀርባል ወይ ወደ አንድ የተሻለ ነገር ነው ሊያቀርቡም ይችላሉ እነዚህ ሰዎች ብዙ ጊዜ
መንፈሳዊ የሆነ ሳይድ ይዘው ይመጣሉ ከገጠር የሚመጡት ሰዎች ሰው ህግ አላቸው ይሄን አላደርገም ይሄ ነውር ነው ይሄ ክልክል ነው እና ይላሉ ፕሪንሲፕል አላቸው ማለት ነው ሰው እኛ አሁን ያኔ ተነስተን ዘለን ዛሬ አርብ ነው ቀዳሜ ነው ብለ ናይት ላይፎች ይኖራሉ ገብቷል ቀንም የተለያየ ነገር የሚሞክር ሰው አለ ከቤተሰብ ወጥቶ በነፃነት መለቀቅ ስለጀመረ ገብቷል ሲጋራ ሊሆን ይችላል ጫት ሊሆን ይችላል ማለት ሰው ይሄኛው መስመር አለው ገብቷል ይሄን ነገሮች አላደርግም ብሎ ይሌለ ሰው ያኔ ዴፊኒሽን ይጀመራል አንተ ምንድነው ማለት ነው እነዚህ ነገሮች የሚያደርጉ ጓደኞችን ነው ጓደኛ አርገ መስመርጣው ሶ ያንን ትርጉም ይዘ ነው ከሌ እነከሌ ቡድን ነው ከሌም ራሱ ዛጋ ግሩፕ አለው ሁለቱም ግን የሚገርም ይወቃቀሳሉ ስለነዛ እነዚህ ዱርዮች ናቸው ስርዓት የላቸውም ባለጆች ናቸው ቦዘኒዎች ናቸው ይላሉ ከዛስ እነዚህ ደግሞ ምንም ማያውቁ ምንድነው ዝም ብሎ ማንበብ ብቻ ህይወትን ዞር ብለው ያዩትም ወይ ምናም ይላል ሁለቱም እነት አላቸው አይደል ሁለቱም የራሳቸው እነት አላቸው ግን ዞሮ አሁን ምስራቅ ባለቹ ለመነሳት ነው ለምን እንደሆነ ፋራና አራዳ ብሎ መጀመሪያ መተንተን የሚያስፈልገው የሚለው ግዴታ አይቀርም ላይክ ጥሩ ሰው አለ መጥፎ ሰው አለ ብለሽ እንደምትከፊው የሆነ የባህሪ ሰግሪጌሽን ነው ገብሻላ ሁሉንም ነገር የምትከፊበት ነገር ነው ስለዚህ የኔ ፋራ ያንታራዳ የኔ ፋራ ሊሆን ይችላል አንጻራዊ ነው አይ ከብዙ ነገር አንጻር ነው አሁን ከዘመናት አንጻር ራሱ ልናየው እንችላለን እኔ መጀመሪያ ዝም ብለ በልጅነት እንትነ እዚህ ከሚላችሁ ቆኒ የሆኑ አማርኛ ፊልሞች ነበሩ ዩኒቨርሲቲ ምናምን ተብሎ የተሳሉልን ማለት ነው እና የሆነ በቃ ሊከር እንትን ቲሸርት የሆነ 05 ሚል ግሪንግ ምናምን አድርገው ባስኬትቦል የሚጫወቱ ልጆች ምናምን እና እንደዛ አይነት ኢሜጅ ነበረኝ እና ዩኒቨርሲቲ ምናምን ስገባ በቃ ማገኘው ሰው በሙሉ የሆነ እንግሊዘኛ ተናጋሪ የሆነ ባስኬት የሚችል ምናምን አሪፍ ሙዚቃ ምናምን የሚያቅ እና የሆነ group of people አይ እንትሮ አሉ አይምሮ ይወስጥና ኢማጅን አርግ ያለው ከዛ ገባው ይናምንና ዶርም ውስጥ ያሰባስበ ይለ ከተለያየ ካልቸር ነው ሰዎች የሚመጡት ምናምን ማለት ላምን አልቻልኩም እኔ ማስበ የነበረውና እንትን ሶ በእኔ ጭንቅላት አራዳምላቸው ሰዎች እነዛ አይነት ሉክ ያላቸው ሰዎች ነበሩ ሶ ዶርም ትገባለ ምናምን ከዛ ላይፍ ማሳለፍ ትጀምራለ ከዛ አንተ በጣም የምትወደውና የምታደንቀው የነበረው እርድና ራስ ወዳድነቱን ወደ ታግኘው ይችላል ስሩ ፕሮሰስ ለምሳሌ በጣም ማስተዋወሰው አንድ ጊዜ የማታ ህይወት ላይ ምናምን በቃ ተዝናንተው ምናምን ወይም ተዝናንተን ገብተን የሆኮና ካብ ያለ ልጆች በቃ በጣም ታመናል ምናምን እና ታመናል እነዛ ደግሞ በጣም እንትን ምንላቸው ምን ወቀሳቸው ሰዎች ነው ተኝተዋል እና ለሊት በጠበጥናቸው አፋሮቹ ብለን እናስባቸውና ቃቦ ምት የሚያረጋለ ምናምን ከጥቅም ውጭ ሆነናል ምናምን you know እኔ በሆን ኖሮ እዛ ፖይንት ላይ እነሱ ቢሆን እንደዛ ያደረጉት ሊደረ በመጥረጊያ ነው ማባራቸው ከተኛውበት ተከስከሽ ምናምን ጭራሽ እሱን እንትን ደሞ እዚህ ቦሚት እንትን ማለት ነው እነሱ ተነስተው ምናምን ይሄ ሰባይ የሆነ ነገር ተሰምቷቸው ማጠብ የሆነ ነገር ማድረግ ሳይጸየፉ ምናምን ሶ ትንሽ ኢንቲሜስ ይሄ የነፍስ ኢንቲሜስ ያላቸው ላንተ ምናምን ሶ ትንሽ ትፈራለ እስከዛሬ ያስኩት አቋም ልካል ነበር ምናምን ትላለ እንድነው ደምን መጣሁን ደሞ አሁን ቀድም አንተ ስትለው ነበር በዛ በዚህ በለ ገንዘብ ይዘመገኘት ወደ መሆን መጣ ሶ የትንፍጩ ዱቄቱን አምጭ ነው አስተዚህ ዘንድሮ ድና እንደሱ ነው አዎ ያ ማለት ምንድነው እከሊኩ በልቷል ይመቸው አራዳ ነው ማለት በቃ ልሷል ምናምን ሲባል ተሰማለ ስለዚህ ማጭበርበርን እንደ እርድናና እንደ እርፍና ነገር ታይቶ አይቷል ኢቭን ቶባክሱ 3 አመት ያንን የመሰለ ወንበር ላይ ቁጭ ብሎ ሳይጠቀምበት ነው ያለፈው ተባላል ገባ ስለዚህ አሁን አንድ ታማኝ ሰው ፋራ ነው so you see አልሰርቅም እኔ ከቢሩም አልሰርቅም ከሀገሪም አልሰርቅም ከሰውም አልሰርቅም ብሎ ያለ ሰው maybe ቤት አይኖርም እንዲህ ስላል አረገ ለምን ጤነኛ ፍክክር የለም መኪና አይኖርም ጥሩ ልብስ አይለብስም ጥሩ ቦታ አይሄድም so እነዚህ ቦታዎች ሁሉ ስታተስና አሁን የሚያልከውን ስም ለማግኘት የምትሯሯጥባቸው ቦታዎች ናቸው ስለዚህ ከተማው ላይ ለምሳሌ እኔ አንዱ እስኪ 9000-10000 ብር ምናምን ገብቷል አረ ላይክ 2 ሰዓት 3 ሰዓት አጣቀው ነው ነው 2 3 ሰዓት የማይሆን ሰዓት ውስጥ የሚያልቀ ነገር ማለት ነው ሰዎች ያንን በየቀኑ ያደርጋሉ ብር አለኝ ብለው ግን እንደዚህ ሚዝናኑ ሰዎችን እስኪ ለምሳሌ ሆነ ትሪፕ ኒድ ብትያቸው ገብሻል ትኬት እንቁረጥ አያወጡትም አንዳንዶቹ ግን ምርጫ ጉዳይ ነው ይላሉ እሱ ኖት የምርጫ ጉዳይ ሳይሆን በቃ ይሄ ዲፋይን የተደረገ ህይወት አለ አሁን ለምሳሌ ነጮቹ የሆነ ሰዓት በጣም ሴቪንግ የሚያደርጉበት የሚሰሩበት ኤጅ ነው ልክ የሆነ ሰዓት ደግሞ ትራቭል አድርገው ሪታየር አድርገው በቃ አለም ይዞራሉ እኛ ሀገር እንደዚህ አይነት ሰው አታይም ብዙ ጊዜ በቃ ይሄ ደሜዲ ከተባለ ዱባይ ነው የሆነች ቁንጣ አድርጎ ቢቹ ዳር ፎቶ ይነሳል አለቀ የቱ ጋር ነው ያገናኘ ነው ግን እርድና ላይ ነበር ኖ እርድና ስለ በየዘመኑ እዛ ጋር በሙዚቃ በመጽሐፍ በማንበብ መጣ
እዚህኛው ዘመን ላይ መዝረፍ ምናምን መጣና ያ ገንዘብ ደግሞ የሚጠፋበት ኤሪያ ይሄ ሆነ ሶ ሶ እርድና ይባላል እርድና እርድና ሆነ ያ ግን የሆነ እጅ አሁን አንተ ከመተራቸው ስፔሻሊ ይሄ መዝረፍ መውሰድ መስራት ገንዘብ የሚያዝ ምናምን የሆነ እድሜ ላይ አለ አሁን እንደኛ ደግሞ ከ ምናልባት ዩኒቨርሲቲ ከገቡት እስከሆነ እድሜ ያለውን ሙሉን እናካልል ከተባለ ምን አይነት ሜንታሊቲ ነው ለኔ አሁን አራዳ ብትለይ ሚተው ማለት ጀጅ አሁን እንዲ ካታጎሪ ውስጥ የማይከተሰው በቃ የራሱ ላይፍ እየኖረ የሚሞት ሰው ፕሮፐርሊ እየኖረ የሚሞት ሰው ነው ለኔ እንጂ አንተን እሱ አራዳ ነው እሱ ቁጭ ብሎ ይገባ የሆነውን ሰው ካልኩሌት እያደረገ እንትን የሚል ሰው በመጀመሪያ እና እኛ አሁን ይሄን ራሱ ስናወራ ፋራር እንደዛ ይሄ ይገባ ሰዎችን እየከፍ ቁጭ ብሎ ጀጅ የሚያደርግ የለም የሆነ ሳጥር ውስጥ የሚከተሰው እንደዛ ነው ምክንያቱም እንደዚህ አይነት ሰዎች ብዙ ጊዜ ይኖራሉ ብዬም አላምንም የራሳቸው ላይፍ ሳይኖሩ ነው የሚሞቱት ሲያቦኩ ቁጭ ብሎ ሲተነትኑ ምናምን በየሶሻል ሚዲያው ምናምን እና ያለን ሲጽፉ እና ያለን ሰዎች ምን ሲሉ ግን አት ሴም ታይም ወደ ራሳቸው ስትመለከት ምንም የለም ሲጀመር የሚያወሩትንም አይኖሩም የለም መሬት ላይ እሱ አይደለም የሚያደርና ቁጭ ብሎ ጀጅ የሚያደርግ ላይፉን የማይኖር ፕሮፐርሊ ሳይኖር ላይክ የሆነ ታይም ላይ ሪታየር ሲያደርግ ወይ የሆነ ሳምቲንግ ሲረዳ የሆነ ነገር ሲያደርግ ታያለክ መዝረፍ ትክክል ነው ምናምን ወር ደግሞ ገንዘብ መያዝም አለመያዝም ትክክል አይደለም ብዬ ሳይሆን እሱን ራሱን ይቻላል ሊኖሩት ግን እነዚህ ሰዎች ለራሳቸው በትክክል እየኖሩ ነው ወይ የሚሞቱት ጀጅመንቱ ይቆይ ላይክ አለ አካል ጀጅ ያደርጋቸው ሙስናም ሰራ አንተንም ሰራ ምንም አደረገ ትምህርት ቤት ተማራ አልተማረ ጥሩ ጓደኛ መረጣ አልመረጠ ጭሰታም ሆነ አልሆነ ምናምን ይቀመጥና ግን ሴንስ እንደሚሰጣቸው እየኖሩ ነው ጀጅ የሚያደርገው ሰው ሳይሆን ቀደም ያልኩሽ ለኔ አራዳ ምንድነው ሲለኝ ምንድነው ያልኩት አራዳ ማለት አንደኛ የመጀመሪያው ነገር ሰዎችን የማይዳኝ ነው የማይዳኝ ማለት ምስራቅ እንዲነች ብሎ ቁጭ ብሎ ከሚል ሰው ይልቅ ቀጥታ መጥቶ ምስራቅ ይሄ ልክ አይደለም አሁን ያረክሻለሽ ነገር ልክ አይደለም ሜቢ ልብሷ ላይ በጣም ማይሆን ብር ይወጣች ይሆናል ወጥቷል አንዳንድ ሰው ለምሳሌ ነው እያዩዋት 3000 ብር ማይሆን ነገር ከገዛች ምን ሆነሽ ነው ነገር እኮ የተሻለ ነገር ዋጋ አለ you see አለቀ አሁን ለምሳሌ ደግሞ ስለኛ ብቻ አይደለም ማሰብ ያለብን ነገሮችን ልክ ከኛ በታች ያሉ ድምዮች አሉ አይደል እርድና ዲፋይን የተደረገለት ሰው አለ ይሄም ይመስለው ገብቶሻል? እንደኛ ለይቶ ላያቀው ይችላል እኛ ማወቃችን ራሱ ጥያቄ ውስጥ ነው። እኔ ምልህ ገብቶ ገብቷል? ሰብር ሰው ነው ማለት ለኔ አራዳ ማለት ይኸውልሽ እሱ በትክክል አሁን ለምሳሌ እኔ ዝም ብሎ አይቶ ማለት ነው ስለ ሰው ይሁት አይደለም አሁን ብዙ ያጨሰ አታጨሱ የሚል ሰው ይኖራል እሱ አቅቶስ ሊሆን ይችላል ግን እንደሚጎዳ ያወራ ነው ሰዎቹ ስለመኖራቸውና ስለለመኖራቸው አይደለም የሚያወሩት ነገር ለሌሎች ይጥቀማል ወይ ከመጠጥ መውጣት አቅቶት የመጠጥን ጉዳት በህይወቱ በአካሉ በፊቱ እኮ የሚነግረሰዋል እኔ እንደዚህ ነው ያረገኝ አንተ እዚሁ ስለምትዘፈቃለ የሚል ሰው አለ ሶ ያ ሰው ማውራት መብት አለ መጥፎ ነገር ምንድነው ይሄ ሰካራ ይሄ የማይረባ ምናምን ብሎ ጥሎ ሲሄድ እንጂ ኮንሰርን አርጓቸው የሚጽፉ ሰዎች ለምሳሌ ትውልዱ ምንድነው ሰከራችሁ እንደ ምናምን ብሎ የሚል ካለ የሱን ህይወት አይደለም እኔ የማየው ሐሳቡ ልክ ነው ወይ ገብቶሻል ኢቭን ራስ ውስጥ ጥያቄ ውስጥ ጃጅመንታል ሰውየው ምንድነው ምናምን ከማለት እያለ ያለው ነገር ይጥቀማል ወይ በተካላይ አራድነት ፋራነት የሚለው ነገር ሰብጀክቲቭ ሆነ ይቀራል ማለት ነው ወይ እንት ነው የሚመስለኛል ምስራቅ አሁን አንዳንድ ጊዜ ምናነሳቸው ሾች universally and የተቀመጠላቸው እንትን አይኖር ድምዳሜ አይኖር so እንወያያለን እኛ የመሰለን ነገር ምናምን በተለያየ መልኩ ያነሳም ማለት ነው so ፋርነት ይሄ ነው እርድና ይሄ ነው ምናምን ብለ ምትደመድመው ነገር አይደለም እንዳልነው በጣም ሰፊ ነው እንትኑ የሚሆነው i think at the end of the day ብዙ ነገሮችን ጠቅሎ የሚገዛው ሰባዊ የሆነው የሰው ማንነት ነው so ሰዎች ራሳቸውን ያሳደጉ ሲሄዱ ራሳቸው ላይ ኢንቨስት ማድረግ ሲጀምሩ አሁን አንዳንድ ጊዜ ሰው ራሳችንን እንወዳለን ነው የሚል ነገር ስታይ ራሳችንን ስናዝናና ስንበላ ስንጠጣ በመናሳልፈው ፍሬንድሺፕ ውስጥ ምናምን ራሳችንን እንወዳለን ስትል እንደማንወድ የሚያሳዩ ብዙ ነገሮች እናገኛለን ራሱን የሚወድ ሰው ለራሱ ክብር ያለው ሰው ሌሎችን በዛው መጠን ማየት ይችላል ሶ አራዳ ይመስለኛል እሱ ሰው ወደ ራስ ስታመጣው እሱ እንዳለችው ይሄ ከሌ ምናምን እንደዚህ ነው እንደዛ ነው ብሎ ከመፈረጁ በዘለለ ራሱ ላይ ኢንቨስት የሚያደርግ ሰው ለምሳሌ ስፖርት በሚሰራና ለሊት ሙሉ የሆነ ነገር ስፔንድ ሲያደርግ እንቅልፍ ሲያጣ የነበረ ሰው ሁሉ ራሳቸውን ይወዳሉ ወይ ፋይናሊ ሲተኙስ የሚሰማቸው ስሜት እኩል ነው ወይ ምናምን ብለህ ስታይ አይ ዶንት ቲንክ ራሱን የእውነት የሚወድ ሰው ራሱ ላይ ኢንቨስት የሚያደርግ ሰው ሌሎችን በዛ መነጽር ማየት ስለሚችል እሱ ይመስለኛል በጣም ጪሱ ግን አልነበረም ያ ናሬሽኑ እንደዛ አልነበረም ራሱን የሚጥል ራሱን ትቶ ለሌሎች ምናምን ይባላል ምናምን እሱ መቼ ለራሱ እንትን ይሆናል ለሰው ነው ምናምን እና እሱ ጭራሽ እንደ ፖዚቲቭ ነገር ነው የሚነገርለት ለብዙ እንትን ጥያቄውን ራሱ አናነሳውም እንጂ ካያችሁ እንደ እናቶች አራዳ አለ በእውነት ላይክ እናቶች የእናቶችን ባህሪ ስታዩ ለቤተሰብ ለባሎቻቸው
አካባቢ ላይ የሚኖርበትን ነገር ስለይ ወርድና ማለት እኔ እሱ ነው ይመስለኝ መጠን ማወቅ ጊዜ ማወቅ የሚናገሩበትን ገብቷል ትግስት ለምሳሌ ሆነ አንተ እየረበሽ ካስቸጋሪ ልጅ ልትሆን ትችላለህ ገብቷልላ ማትሰማ ሰው ልትሆን ትችላለህ ምንም አይነት ላይ በልጅም በትዳርም በባለም የሚመጣ ይሽዋል አይደል ህይወት ውስጥ እነሱ ያንን ነገር ማኔጅ የሚያደርጉበት መንገድ አለ ገብቷልላ ምክር አለ መንፈሳዊነት አለ ገብቷልላ ትትና አለ መታገስ አለ ላይክ አንዳንድ አይተህ ታውቃለህ ዝም ብለህ አንተ አስቸግረው ይተደብረህ ሊሆን ይችላል ቤት ውስጥ የማይሆኑ ነገሮች ያደረክ ሊሆን ይችላል ሁልጊዜ በዝምታ የምትመለከተው ካፍህም ሳታወራ በመስማት ሳይሆን በአይንህ በአይኑ አይታ ለመረዳት የምትሞክረው እናት ነች ገብቷል አሁን እኔ ወንድም እህት ምናምን እንደ እድሜያችን ይሄ በቃ ሙዱ ላይ ነው ብሎ ነው የሚተው ገብቷልላ በቃ ተደስተህ ነው የሚመስል ግን አንድ ነገር ሆኗል ያንድ ሰው ለምሳሌ ቀደም ስለ ጃጅመንት አወራና ዞሮ ዞሮ የትኛው መስመር ላይ ያለውን ሰው ጃጅ የማያረጋውን ሰው አራዳ እንለዋል የማያረጋውን ሰው ለምሳሌ አሁን አንተ ምን እምረዳ ሲሆን የበለጠ ለኔ ጥሩ ኢንቲሜሲ የሚኖር ቀደም ያልከው መንፈስም ይፈጠራው እነዛ ሰዎች የረዱሃላ ዶርም ውስጥ ገበያ እንሉላሚስ ማኔጀር አረጋበት የዋህነት ከብቷ ለነገ ማሳደር ማለት ነው ነገ እኮ ታውሊል ይችላል ዛሬ ግን ማረግ ያለበት አንተን ውሃ ማምጣት ነው ማጽዳት ነው ነውርህን መከለል ዩ ሲ ሶ በየትኛውም ኤሪያ ላይ ስትሆን ማለት ነው የሆነ ሰው አለ አጠገብ ላይ ሰዎች ይሳሳታሉ ጥሩ ያረጉልሃል መጥፎ ያረጉልሃል ከማንም ሰው ፐርፌክት ነገር አጠብቅ እና ያንን እርድና እናቶች ላይ ታይዋል ግን ጥሩ ሰውነትና አራዳነት አልተጋጨባችሁ ማለት ስናወራ እኔ ተምታታብኝ ጥሩ ሰዎች አሉ አሁን ኮንሰርት አራዳ ጥሩ ሰው እኮ አረ ኖ ኖ ኖ አሁን ደግሞ ኮንሰርት አራዳ የሚባለው ለነሳ ነው ጥሩ ልብ ያላቸው ሰዎች አሁን ደግሞ በቃ እና በደንብ ነው መስማማው በአንተም በአንተም ሰብ ግን ሞር ደግሞ በቃ ለማንኛውም ማማ አራዳ ነው በቃ እሺ አራዳ ነው ሲያረጋኒ ያው እሺ አራዳ ነው ይሄን ፈልግ ነው